ሰላም ጋይስ እንዴት ናችሁልኝ? ዛሬ በዚህ ቪዲዮ ላይ ደግሞ ፎርሙላስ ኤንድ ኦልሶ ፋንክሽንስ የሚለውን ቤዚኩን እንጀምራለን። ከዚህ በፊት ወርክ ሺት ወይም ደግሞ ከታች ያሉትን እዚህ ጋር እንደምታያቸው ሜኑ ኦርደርስ፣ ካተሪንግ ኢንቮይስ የሚለውን ወርክሺት ምንድናቸው፣ ሴል ምንድነው፣ ሴል ፎርማቲንግ ምንድነው የሚለውን ላስት ቪዲዮ ላይ አይተናል። ላስት ፓርቶቹን ከታች ዲስክሪፕሽን ስር ወይም ደግሞ ቪዲዮ ዲስክሪፕሽን ላይ ወይም ደግሞ ኮሜንት ሴክሽን ላይ ድሮፕ አድርግላችኋለሁ። ዛሬ በዚህ ቪዲዮ ላይ ፎርሙላ ወይም ደግሞ ፋንክሽን ቤዚክ ኢንትሮዳክሽኑን እንጀምራለን ማለት ነው። ፎርሙላ ወይም ደግሞ ፋንክሽን በምትጠቀሙበት ጊዜ ብሪፍሊ በኋላ የምናብራራ ይሆናል። በምትጠቀሙበት ጊዜ ሴሎችን ምን ታረጋላችሁ? ሪፈረንስ ትወስዳላችሁ ማለት ነው። ለምሳሌ እዚህ ጋር ኤክሴል ላይ እንደምታዩት ሜቢ ዙም ላድርግላችሁ። እዚህ ጋር እንደምታዩት አንድ የኤክሴል ፋይል አለኝ። እዚህ ኤክሴል ፋይል ላይ እንደምታዩት ምን አለን? ሜኑ አይተም አንድ ኮለመን ኤ ላይ ሜኑ አይተሞች አሉ። ኮለመን ቢ ላይ ፕራይስ አለ። ኮለመን ሲ ላይ ኳንቲቲ አለ። ደን ሴል ታክስ አለ። ሴል ታክሱን ካልኩሌት እናደርጋለን። እንዲሁም ደግሞ ቶታል አለ ማለት ነው። ቶታል ማለት ኳንቲቲ ታይምስ ፕራይስ ነው ማለት ነው። ፕራይሱ በኳንቲቲው ሲባዛ ቶታሉን ማግኘት ትችላላችሁ ማለት ነው። ነገር ግን ቶታሉን ካልኩሌት ለማድረግ ምን ማድረግ አለብን? ሲ ኮለመን ላይ ያለውን ዳታ እንዲሁም ደግሞ ቢ ኮለመን ላይ ያለውን ፕራይስ ምን ማድረግ አለብን? ፕራይስ እና ኳንቲቲውን ሪፈረንስ መውሰድ አለብን ማለት ነው። ስለዚህ እዚህ ጋር ለምናስቀምጠው ሪዛልት ሁለት ሪፈረንሶችን እንወስዳለን ማለት ነው። ስለዚህ ዛሬ በዚህ ቪዲዮ ላይ ፎርሙላ ወይም ደግሞ ፈንክሽን ቤዚክ የሚጀምረው ምንድነው? ሴል ሪፈረንስ፣ በሴል ሪፈረንስ ነው የሚጀምረው ማለት ነው። መጀመሪያ ሴል ሪፈረንስ ስንል ሲምፕሊ አሁን ዲፋይን ያደረኩት ወይ ነው። እዚህ ጋር ፎርሙላውን ለመጻፍ እነዚህን ሁለት ሴሎች ሪፈረንስ መውሰድ አለብን ማለት ነው። ሪፈረንስ ስትወስዱ፣ ሴል ሪፈረንስ ስትወስዱ ሁለት አይነት ሴል ሪፈረንስ አለ። አንደኛው ሪፈረንስ ሪሌቲቭ ሪፈረንስ እንለዋለን። አንደኛው ደግሞ አብሶሉት ሪፈረንስ ብለን እንጠራዋለን ማለት ነው። ስለዚህ በዚህ ቪዲዮ ላይ ሪሌቲቭ ሪፈረንስን በደንብ ዲፋይን አድርገን ካየን በኋላ ኔክስት ቪዲዮ ላይ አብሶሉት ሪፈረንስን ካየን በኋላ በቀላሉ ፎርሙላ ወይም ደግሞ ፈንክሽን ለመረዳት ወይም ደግሞ ፉል የሆነ ዕውቀት እንዲኖረን ያስችለናል ማለት ነው። ሶ በዚህ ቪዲዮ ላይ ሪሌቲቭ ሪፈረንስን አብረን የምናይ ይሆናል ማለት ነው። ጀስት ሁለቱን ለማብራራት ያህል ኦቨርቪው ለመስጠት ያህል ሪሌቲቭ ሪፈረንስ ብለን የምንጠራው አንደኛው ታይፕስ ኦፍ ሪፈረንስ ነው which changes over የሆነ ፎር ኤግዛምፕል እዚህ ጋር በአንድ ምሳሌ ባሳያችሁ የተሻለ ነው የሚሆነው ማለት ነው። ለምሳሌ እዚህ ጋር የቶታል ፎርሙላ ቅድም እንዳልኳችሁ ኳንቲቲ ታይምስ ፕራይስ ነው። በመቀጠል ኢንተር ስትሉት ምን ያደርጋል? ቶታሉን ያስቀምጥላችኋል ማለት ነው። ስለዚህ 15 ሲባዛ በ2.999 ስንት ይሆናል? 44.85 ይሆናል ማለት ነው። ስለዚህ ይሄንን ፎርሙላ እዚህ ጋር ፎርሙላ ባሩ ላይ ማየት ትችላላችሁ። C4 ታይምስ B4 ነው ያልኩት ማለት ነው። ለምሳሌ ይሄንን ፎርሙላ ተመሳሳይ ፎርሙላ ኮፒ አድርግቼ እዚህኛው ሮ ላይ ፔስት በማድረግበት ጊዜ ምን ያደርጋል? ቅድም የጻፍኩት ትዝ እንደሚላችሁ ተስፋ አደርጋለሁ። ቅድም የጻፍኩት ምንድነው? እዚህ ጋር የጻፍኩት C4 ታይምስ B4 ብዬ የጻፍኩት። ነገር ግን ይሄንን ቦክስ እዚሽ ጋር ያለችዋን ቦክስ ኮፒ አድርግቼ ሌላ ቦታ ፔስት በማድረግበት ጊዜ ቴክስቱ ወይም ደግሞ ፎርሙላ ላይ የተጠቀምኳቸው ሪፈረንሶች ምን አድርገዋል? ቼንጅ አድርገዋል ማለት ነው። ከየት ወዴት ነው ቼንጅ ያደረጉት? ፕሪቪየስሊ የነበረው ቫልዩ C4 እና B4 ነበረ። ኮፒ አድርገን ግን ፔስት ካደረግነው በኋላ ምንድን ያገኘነው C9 እና B9 ነው ማለት ነው። ስለዚህ ኢቭን ከዚህ ጋር ኮፒ አድርግቼ እዚህ ጋር ፔስት ስላደረኩት ምኑ ተቀይሯል? ሪፈረንሱ ወይም ደግሞ የሴሎቹ ሪፈረንስ ተቀይሯል ማለት ነው። ስለዚህ እዚህ ጋር ኮፒ ያደረኩት B4 ታይምስ C4 ነው። እዚህ ጋር ፔስት ስለው ግን B9 ታይምስ C9 ይሆናል ማለት ነው። ስለዚህ አውቶማቲካሊ ከአራተኛው ሮ ወዴት ቀይሯል? ራሱን ወደ 9ኛው ሮ ይቀይርልናል ማለት ነው። ስለዚህ ኮፒ አድርጋችሁ ፔስት ስታረጉት ወይም ደግሞ ድራግ አድርጋችሁ ወደ ታች ለሌሎች ሴሎች ፎርሙላውን ፔስት ስታረጉ አብሶሉት ሪሌቲቭ ሪፈረንስ ላይ ምን ያደርጋል? ቼንጅ ያደርጋል ማለት ነው። የሴሎቹ ሪፈረንስ ቼንጅ ያደርጋል ማለት ነው። ነገር ግን ይሄ አሁን ያሳየኋችሁ ሪሌቲቭ ሪፈረንስ ብለን ሪፈር የምናደርገው ነው። አብሶሉትን ኔክስት ቪዲዮ ላይ በደንብ አብራራላችኋለሁ ማለት ነው። ልዩነቱን ደግሞ በአንድ ቪዲዮ አስረዳችኋለሁ ማለት ነው። ስለዚህ ሪሌቲቭ ሪፈረንስ ብለን የምንጠራው ይሄንን ነው ማለት ነው። C9 ለምሳሌ ሌትስ ሴይ ይሄንን ይዤ ድራግ አድርግቼ ወደ ታች ድሮፕ ማድረግ እችላለሁ። በቀላሉ የሁሉንም ፎርሙላ ካልኩሌት ያደርግልኛል። የሁሉንም ቶታል ካልኩሌት ያደርግልኛል። እንደምታዩት የሁሉንም እዚህ ጋር ማየት ትችላላችሁ ማለት ነው። የመጀመሪያው ምንድነው? C4 ታይምስ B4 ነው። በእጄ ጻፍኩት ነው። በእጄ ካልኩሌት ያደረኩት ነው። ቀጣይ ደግሞ ምንድነው?
ቀጣይ ደግሞ ምንድነው ሁለተኛው ምንድነው እንደምታው C5 ታይምስ B5 ይሆናል ማለት ነው። እዚህ ጋር ፎርሙላ ባሩ ላይ እንድታዩልኝ ፈልጋለሁ። እዚህ ጋር ፎርሙላ ባሩን በደንብ እንድታዩልኝ ፈልጋለሁ ማለት ነው። በመቀጠል ደግሞ C6 B6 ይሆናል። ቀጥሎ C7 B7 እያለ ይቀጥላል ማለት ነው። ስለዚህ እዚች ጋር ያለችው 45.80 የምትለዋ ካልኩሌሽን ከየት ነው የመጣችው? ከሁለቱ ነው የመጣችው ማለት ነው። ከሁለቱ ነው የመጣችው ከ20 እና 2.29ን አባስቶ ነው ያመጣልኝ ማለት ነው። ስለዚህ ምንድነው ልላችሁ የፈለኩት እዚህ ጋር ሪሌቲቭ ሪፈረንስ ላይ አንድ ፎርሙላ ወይም ደግሞ አንድ ፈንክሽን ኮፒ አድርጋችሁ ሌላ ቦታ ላይ ፔስት በምታደርጉበት ጊዜ ኦልዌይስ ምን ያደርጋል? የሴሎቹ ሪፈረንስ ይቀያየራሉ ወይም ደግሞ ኤክሴላችሁ ላይ ቤዝድ አድርግቶ ምን ያደርጋል? አውቶማቲካሊ ይቀየርላችኋል፣ ወደ ታች ይቀየርላችኋል ማለት ነው። ስለዚህ በቀላሉ ሴል ሪፈረንስ ወይም ደግሞ ሪሌቲቭ ሪፈረንስ የሚለውን በቀላሉ በዚህ መልኩ መረዳት ትችላላችሁ። ኔክስት ቪዲዮ ላይ ደግሞ አብሶሉት ሪፈረንስን አብረን የምናይ ይሆናል። ቀጣይ ደግሞ ፎርሙላና ፈንክሽኖችን በቀላሉ እንዴት እንደምንሰራ አብረን የምናይ ይሆናል። አብሶሉት ሪፈረንስን ቀጣይ ዲፋይን እናደርጋለን። ፎሎ አፕ ማድረግ እንዳርሱ። ለሚቀጥለው ቪዲዮ ላይ እስከምንገናኝ ለአሁኑ ቻው።